ሰላም አለይኩም ወራህመቱላሂ ወበረካቱ የሶስት ውሳኔዎች ጉዞአችንን የማደና ቀፍ ደም የማፋሳስ ሙከራዎች ተደርገዋል ሲሉ ጠቅላይ ሚኒስትር አብይ ገለጹ ክብሯን አድማጮቻችን ከዚህ እንደሚከተለው የሚያቀርብላቸው የጠቅላይ ሚኒስትሩ ሙሉ መግለጫ ይሆናል ማለት ነው ጠቅላይ ሚኒስትር አብይ አህመድ ማምሻውን በሀገሪቱ ቴሌቪዥን ጣቢያ ቀርበው ድምፃዊ አጫለ ሁንደሳ ህልፈት የተሰማቸውን ሀዘን በመግለጽ ለሀገሪቱ ህዝብ መልእክት አስተላልፈዋል ጠቅላይ ሚኒስተሩ የሀጫሉ ሁንዴስ ሳሙት ከዚህ ቀደም ሰኔ 16 እንዲሁም ሰኔ 15 ካጋጥሙ ክሰቶች ጋር በማዛመድ በሶስቱ ሰኔዎች ጉዞችንን የማደናቀፍ ና ደም የማፋሰስ ሙከራዎች ተደርገዋል ሲሉ ገልጸዋል በመቀጠልም በዚህኛው ሰኔ ከሁለቱ ሰኔዎች በተለየ መንገድ በቀጥታ የማይመለከተውን ሰው እንዲገደል ተደርጎ ከፍተኛ ድንጋጤና ከፍተኛ ጥርጣሬ የእርስ በርስ ግጭት እንዲፈጠር ሙከራ ተደርጓል ሲሉ ገልጸዋል በመላው ኢትዮጵያውያን ህዝብ እንዲገነዘብ የሚያስፈልገው አጫሉ የእኛ መታወቂያ ባይኖረም ዩኒፎርም ባይለብስም ታጋይ ነው ካሉ በኋላ ታጋይ መሆኑን የኢትዮጵያ ህዝብ ይገነዘባል ሲሉ አድናቆታቸውን ገልጸዋል ጠቅላይ ሚኒስትሩ ጨምረው መሐጫሩ መስዋዕትነት የኢትዮጵያ አንዲነት የኢትዮጵያ ሰላም የኢትዮጵያ አጠቃላይ ጉዞ በአንጸባራቂ መንገድ ዳግም እንደሚመዘገም እንጂ የሚቆም አይደለም በማለት የጠላቶቻችን መሻትና ፍላጎት እንዳይሳካ ህዝቡ የዚህን እኩይ ተግባር አላማ በመረዳት ግብ እንዳይመታ ከመንግስት ጎን እንዲቆም አሳስበዋል የሀጫሉ ሁንደሳ ገዳዎች ጉዳይ በፍጥነት ተጣርቶ ፍትህ እንዲገኝ የህግ የበላይነት በአገር ደረጃ እንዲረጋገጥ እንዲሁም ሰላም የማስከበር ህየቱ እንዳይደናቀፍ ህዝቡ ከመንግስት ቆንዲ ቆም ጥሪ አቅርበዋል በተጨማሪ መንግስት የዚችን ሀገር ሉዓላዊነት ሰላም ዘላቂ ፍላጎቷን ለማሳካት በእጅጉ እንደሚጥር አመልክተዋል ሰኞ ዕለት የጸጥታው ጥበቃ ምክር ቤት በኢትዮጵያ ና በጎረቦቶቿ ጉዳይ የመከረ ባለበት በ ባለበት በአሁኑ መንግስት ሙሉ በሙሉ ትኩረቱን አድርጎ የከፋ ውሳኔ እንዳይወሰን በሚጥርበት ሰዓት ሀጫሉ ሁንደሳን በጥይት መገደሉ የገለጹት ጠቅላይ ሚኒስተሩ ሀጫሉ በቅርብ ለረዥም አመታት የማውቀው ወዳጄ በማለት ሀዘናቸው ጥልቅ መሆኑን ገልጸዋል ጠቅላይ ሚኒስትር አብይ ጠላቶቻችን ያሏቸው አካላት ሲገልጹ ጠላቶቻችን ፍላጎት የጀምርነው ነው እንዳይሳካ የኦሮሞ ህዝብ ከሌሎች ብሔር ጋር በዚህ ምክንያት ደም እንዲቃባ እንደሚፈልጉ በመግለጽ ይህንን ለማሳካት በተደጋጋሚ ሙከራ መደረጉን ጠቅሰዋል ጠቅላይ ሚኒስትር አብይ አክለውም ሰኔ ወር አዲስ አበባ ላይ ጀምረን አዲስ አበባ ጦርነቱን እንጨርሰዋለን የሚያሰጋኒ የኦሮሚያ ጉዳይ ነው በማለት ሲቀሰቀስ እንደነበር በማስታወስ በዚህ ጉዳይ ቡድኖች እያደራጁ ሲያሰማሩ እንደነበር መንግስት ሲያከሽ መቆየቱን ገልጸዋል እነዚህ ቡድኖች ፍላጎት ሀጫሉ መግደል ሳይሆን ሌሎች የኦሮሞ ታዋቂ ሰዎችን ጨምሮ በመግደል ብሄር ብሄር ብሔረሰቦችን በብሔሮች መካከል ቁርሾና ግድያን ለመፍጠር አንድነታችን እንዲናጋ ሰላማችን እንዲፈርስ ያሰብናቸው ጉዳዮች እንዳይሳኩ የውስጥና የውጭ ጠላት በመቀናጀት ይህንን ኩ ተግባር ፈጽሟል ብለዋል ዛሬም እለት ሐጫሎ አስክሬን ወደ ትውልድ ቀዋምቦ ሲሄድ እነዚሁ አካላት እንዲስተጓጎል በማድረግ በርከት ያሉ ሰዎች ህይወት እንዳለፈ የተናገሩት ጠቅላይ ሚኒስተሩ በህልፈተ ህይወታቸው የተሰማቸውን ጥልቅ ሀዘን ገልጸዋል ክብሯትና ክብሯን ይህ የሚከተለው ያነበብኩላችሁ የጠቅላይ ሚኒስትር አብይ ሙሉ መግለጫ ይሆናል ማለት ነው ዜናውን ይዞ የወጣው ቢቢሲ ነው